سلام تيني استلن يتكبرات شو تملكات شو تشاتشن اندى من الله تشولن كاتو داجو بسرات ودن نانتي ميدرسو الاتاويو يبسرات يمرجا ساعت انو تجمروال بيالتو عدد ديس تكوسنا وقتي مرجو چن دي درسات شم يا يوتيوب چانالا چنن سبسكرايب اندى تادرگوم قبجات چن ياك بروتناو زاري هدار هاست انكن هلت شياسرا مستامت امرت الاتا هاموس يبسرات مرجو چن ينكر قوات شم كاملاو يستيديو بالميوشكار سمون رجيم كوي تادرگالو عبراتشون دتونو قبجات چن يا أكبروت سنو. كلامي ودا درجنا قدي لا سالفاتشوم. ودا هند أطار بارديش كزاتوست إميوستن عند مر الرجالن. بزيج أطار بارديش وس بتبالش كزاتوست. تندوشو نروتشون بعارم مصر تاولت لجوتشن والدولة مسام بكتوال. تديا كومار كقرب جزء ودي عينة النامل كوني يك أيرم. ياندز أطا قدي بتشال هنم سيدوتشنم بصفات يك كتتي جنيال. تديا إيهوسو بمنور بات أطار بارديش كزاتوست عند سرايا جنينم. ودا راجستان كزات لسر دستوري هل سراي هيدال. بوقتو تاديا سرا يسرا بنبربت كيزي لبالبيتوم غنزابي لكالي چو بالبيتو تاديا كفتن يمي بالي يك عمر سوسوست ود كالج يك عمر سوسوان دقمو يمتار رامدو بيت كاكرايات قلسب غارمونو ليلاو عنقا غارينا غارنو تاديا يمني لكلات غنزاب لاي عندم يتقوط عبا غنزابي اللم ميلال يهو بال مجرشا لاي جن غنزابو بچا مالك وم سايحون يبيت كايا ساي كاري يوتا عسيزا تجاوت نبر بس تمجرشا هولت لجوتشوان عسيزا عمر تجاوتا لش بزي ميتن السم هولت لجوتشوان چون به آکرایوا مبلاتوانو یتنگگراو تا دین انتکتلو بالک راجستان گذات وده مینار بات اوتار پاردیاش گذات سیمت ام لجوجن دلی لوت میستم دت افچ لجوجی بلو دمو مت ایک اندایچل هگای بونا ملکونگی با کومار مبلاتوان یاسرگت اوی نگرال گودیون بکات اتام ل پولیس یا ملکتال پولیس گودیون یتکتال مونون نم لزی سونگی لجوجو ل ماسمل استرات جمریالو مالتون اوریتی سنترال یاسنا بوی گنیال نا کومار بزونه گروان یاسات اتن سی تاریخ نو یا مگنانیا تارم دستفات يزقبن ميگنيو عبراتشون سلالات شواد ماچوچن نامسقن اللان ليلة قدائي النانسام يه مگنانيا بزوهان بالميوچ يتلا يزقبوچن لمسرات سيواتو يهت ابباقوت هلو مولو لبا مولو يساقال مالتا يتشالم عندان دي بزقبالي يالو بتا ماسقر راميون نگريقات ماچوال بك علامت ايك اندازيهوم كا عير نبرت كار بتيازم بزو اسقر رامي تبالو نگروچ يقات مالو تاريا بك اتتاسرچت وقت يقات امو اسقر رامي ميبالو فيديوچن بتكتينت نغابزاچو
ከተወዳጁ ብስራት ወደ እናንተ የሚደርሰው የመረጃ ሰዓታችን ተመልካቾች እንደቀጠለ ይገኛል። አብራችሁን ስላላችሁ ጅጋር ገን እናመሰግናለን። በእምራብ ጎንደር ዞን አንዳንድ ትምህርት ቤቶች ጠጥተው የሚመጡ ተማሪዎች ሰክረው ከፍተኛ ችግር እየፈጠሩብኝ ነው ሲል የዞኑ ትምህርት ቢሮ አስታውቋል። በአማራ ክልል ምራብ ጎንደር ዞን ከመማር ማስተማር ስርዓቱ ጋር በተያያዙ የሚታዩ ችግሮችን ከፍተኛ ተጽዕኖ ያሳደሩ መሆኑን የዞኑ ትምህርት ቢሮ አስታውቋል። በምራብ ጎንደር ዞን በሚገኙ አንዳንድ ትምህርት ቤቶች ውስጥ በትምህርት ስርዓቱ ላይ ያጋጠሙ ያሉ ዋና ዋና ፈተናዎችና ከችግሮቹ መውጫ የመፍትሄ አቅጣጫዎችን ለማስቀመጥ የሚያስችል የንቅናቄ መድረክ ከባለድርሻ አካላት ጋር ውይይት እየተካሄደ ይገኛል። ትምህርት ቤቶች የረብሻ ያለመረጋጋትና የመኩራረጅ ማዕከል እንዳይሆኑ ለማድረግ ከፍተኛ ጥረት ማድረግ ይገባል ሲሉ የዞኑ ትምህርት መምሪያ ምክትል ቢሮ ኃላፊ አቶ ሲዩም ታደሰም ከብስራት ሬዲዮ ጋር በነበራቸው ቆይታ ተናግረዋል። በአሁኑ ሰዓት በዞኑ በሚገኙ ሁለተኛ ደረጃ ትምህርት ቤቶች ውስጥ መጠጥ ጠጥተው ወደ ትምህርት ገበታ የሚገቡና ሌሎችም ሱሶች የተጋለጡ ተማሪዎች እየተበራከቱ መምጣታቸውን ያነሳሉ። በዚህም የተነሳ የተማሪዎች የትምህርት ውጤት ከጊዜ ወደ ጊዜ እየቀነሰ ይገኛል ያሉት ኃላፊው ይህንን ችግር ለመቅረፍ የሚያስችሉ ስራዎች እየተሰሩ ነው ብለዋል። የተማሪ ወላጆች፣ መምህራኖችና ሌሎች የሚመለከታቸው አካላትን ባሳተፈ ሁኔታ ከባለድርሻ አካላት ጋር በዚህ ዙሪያ ውይይት እየተከናወነ መሆኑን የባልደረባችን አበረ ስሜነ ዘገባም አመላክቷል። በዚሁም እናሳልፋችሁ ለዛሬ ወደ ተመረጠው የችሎት መረጃ ይሆናል። የተበዳይነት ወይንም ያሸናፊነት ስሜት በመሰማት ውስጥ ብዙ ሳኔዎች አልፋሉ። ይህን የተበዳይነት ስሜት ተከትሎ እልህ በመራቸው አሸናፊነትን ለማግኘት የሚፈልጉ ወይንም ላጡት ነገር ካሳን የሚሹ በራሳቸው ኃይል ይህን ማግኘት እንደሚችሉ አስበው የተነሱ ደግሞ በቀለኛ ለመሆን የሚያስችላቸውን ህግን የጣሰ መንገድ ሲመርጡ ይስተዋላል። እንዲህ ባለው ተሸንፍ ያለው ተበድ ያለው ፍርዱንም በራሴ እሰጣለሁ ወይንም አገኛለሁ በሚል አመለካከት ውስጥ ደግሞ ወዳጅነትን ይጣሳል። አንዱ የሌላውን አካል አጉሎ ህይወቱን ነጥቆ ለራሱም አመታትን በስር የሚያሳልፍበት ቅጣት ሲቀበል ይታያል። ለዛሬ በችሎት ሁሉ ዘገባም ልነግራችሁ የመረጥነው ጉዳይ ወደ ደቡብ ምዕራብ ሸዋ ዞን ወሊሶ ወረዳ ይወስደናል። አበራ ወልቀባና አማና ዳግሞ የተባሉ ግለሰቦች በአንድ አካባቢ የሚኖሩ ጓደኛማቾች ናቸው። ታዲያ ጓደኝነታቸው የሚያስቀና፣ ቅርበታቸው የሚያስገርም፣ አቤት ፍቅራቸው እየተባለ የሚወራላቸው ናቸው። ሆኖም በመካከላቸው በአንዲት ቀን በሀሳብ አለመስማማት ግጭት ውስጥ ይገባሉ። በመካከላቸው የተፈጠረው አለመግባባት ተነጋግረው ከመፍታት ይልቅ በጉሪጥ እየተያዩ ከዚህ ቀደም የነበረው ፍቅር ወደ ኋላ በመተው ቂም መያያዝ ይጀምራሉ። በተለይም አበራው ልቀባ አሻፈረኝ፣ እኔ ነኝ ተጎጂው፣ እኔ ነኝ የተናኩት በማለት እያደር ነገሩን እንደ አዲስ ማብሰልሰል ይጀምራል። ከዛም ከቀኑ 11 ሰዓት ከ30 ገደማ ላይ በወሊሶ ወረዳ ዶዮ ከተባለ ስፍራ በመገኘት በመካከላቸው በነበረው ጸብ ምክንያት በማድረግ ሰው መኖሩና አለመኖሩን ካረጋገጠ በኋላ ወንጀል ለመፈጸም አስቦ በያዘው የጉማሬ አለንጋ አንገቱ ላይ በመምታት አቁስሎ ጉዳት በማድረስ በፍጥነት ከአካባቢ ይሰወራል። በሰዓቱም በአካባቢው የነበሩ ግለሰቦች ተበዳይ መሬት ላይ ተዘርሮ ደሙ እየፈሰሰ ያገኙታል። ከዛም በነገሩ በመደናገጥ አቅራቢያ ወደሚገኝ ወሊሶ ቅዱስ ሉቃስ ሆስፒታል በመውሰድ ሕክምና እንዲያገኝ ያደርጋሉ። ሆኖም ተበዳይ በደረሰበት ጉዳት ምክንያት ከቀናት በኋላ ሕይወቱ ያልፋል። ያየነውን አይተን ዝም አንልም ያሉት የአካባቢው ሰዎችም ድርጊቱን ለፖሊስ አመልክተው ነበርና ፖሊስ ተከሳሽን ከተሸሸገበት ስፍራ በቁጥጥር ስር ያውለዋል። ያው በሰው ልጆች መካከል ላይ የተለያዩ አለመግባባቶች ሊፈጠሩ ይችላሉ። ሰው ሆነሽ የተለያየ ሀሳብ ስለሚኖሩሽ፣ የተለያየ አመለካከት ስለሚኖሩሽ በተለያየ አጋጣሚ በተለያየ ሁኔታ ግጭቶች ሊከሰቱ ይችላሉ፣ አለመግባባቶችም ሊከሰቱ ይችላሉ። እንዴት ሰው ይህን ያክል ጨክኖ ሰው እንዴት አብሮት ከኖረ ሰው ጋር ይህን ሊያደርግ ይችላል? በጣም የሚከብድ ነገር ነው። እንደኔ ተገቢ አይደለም ብዬ ነው የማስበው። ምክንያቱም ቂም ይዘን የምናገኘው ነገር ቢኖር መጠፋፋት ነው። ስለዚህ ቂም በቀል አጥፊ መሆኑን በመረዳት የበደሉንም ከጥፋታቸውን በጎ በጎ ነገሮችን በማሳየት እና በመመካከር ችግሮችን መፍታት እንዲሁም የበደልናቸውም ሰዎች ይቅርታ በመጠየቅ ቂም በቀል እንዳይፈጠር ማድረግ ተገቢና ወሳኝ የሆነ ነገር ነው ብዬ ነው የማስበው። በቁጥጥር ስር ከዋለ በኋላ የክስ መዝገቡ ተጣርቶ ለወረዳው አቃቢ ሕግ ይቀርባል። አቃቢ ሕግም የቀረበለትን የክስ መዝገብ ከተመለከተ በኋላ ተከሳሽ በፈጸመው የግድያ ወንጀል ጥፋተኛ መሆኑን በማረጋገጥ ለወረዳው ፍርድ ቤት ያቀርባል። በአማለም ይባላል። በልደታ ምድብ ጠቅላይ አቃቢ ሕግ ጽሕፈት ቤት አቃቢ ሕግ ነኝ። ከወንጀል ሕጉ
በአንቀጽ 538 ጀምሮ እስከ 544 ድረስ የግድያ ወንጀሎችን የወንጀል ህጉ በዝርዝር ያስቀምጣል። በወንጀል ህጉ 538 መሰረት እንደመረህ ማንም ሰው ባስበው ወይም ደግሞ በቸልተኝነት ሰውን ይገደለ እንደሆነ እንደሚያስቀጣ ያስቀምጣል። ከዛ በመቀጠል የወንጀል ህጉ 539 ላይ ስለ ከባድ የሰው ግድያ ወንጀሎች ያወራል። ስለዚህ ማንም ሰው ሰውን ለመግደል አስቀድሞ የነበረውን ሐሳብ ወይም ምክንያት ለመግደል የተጠቀመበት መሳሪያ ወይም ዘዴ ያገዳደሉ ሁኔታ ወይም ግድያ የተፈጸመበት ቅጣትን የሚያከብድ ጠቅላላ ምክንያት ሆኖ ሲገኝ በከባድ የሰው መግደል ወንጀል እንደሚያስጠይቅ ያስቀምጣል። ከፍ ባለ ደም በሚያፈላ ምክንያት፣ ባልተጠበቀ ህሊናን በሚያውክ ድንገተኛ ምክንያት፣ በከፍተኛ ስሜት፣ በብርቱ ዝንባሌ የተነሳ ሆኖ ወንጀሉን የፈጸመ እንደሆነ ከአምስት ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት እንደሚያስቀጣ ያስቀምጣል። ፍርድ ቤቱም በዚሁ መሰረት ጉዳዩን በትኩረት ሲመረምር ቆይቶ ተከሳሹ ድርጊቱን ስለመፈጸሙ በአቃቢ ህግ ምስክሮችና በህክምና ማስረጃ ስለተረጋገጠበትና ጥፋተኛ ሆኖ ስለተገኘ በሰባት ዓመት ከስምንት ወር ጽኑ እስራት እንዲቀጣ ወስኖበታል። ተመልካቾቻችን፣ ከተወዳጁ ብስራት ወደ እናንተ እየደረሰ ያለው የመረጃ ሰዓታችን እነሆ እንደቀጠለ ይገኛል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በጋምቢያ በተሰራ ጥናት ከፍተኛ ሙቀት ባለበት ቦታ ላይ ነፍሰ ጡር የሆኑ እናቶች ለከፍተኛ ችግር ሊጋለጡ እንደሚችሉም በጽንሱ ጤና ላይም ደግሞ አደጋች ሁኔታ ሊፈጥር እንደሚችል ሪደርስ ዳይጀስት ያወጣው መረጃ አመላክተዋል። አዲሱ ጥናት እንዳመላከተው ነፍሰ ጡር ሴቶች በከፍተኛ ሙቀት ውስጥ በሚሰሩበት ወቅት በጽንሱ ላይ የጤና ጠንቅ ሊፈጠር እንደሚችል አመላክተዋል። ጥናቱ በጋምቢያ በሩዝ እርሻ ላይ በሚሰሩ ከ90 በላይ አርሶ አደሮች በቀጥታ በፀሐይ ወቅትና ከፍተኛ ወበቅ ባለበት አካባቢ ላይ ክትትል አድርጓል። የለንደን የንጽህናና የትሮፒካል ሕክምና ትምህርት ቤት ተመራማሪዎች የእያንዳንዷ እናት ጽንስ በዚህ የሙቀት መጠን ወቅት የልብ ምት ወደ አደገኛ ደረጃ ከፍ ብሏል ይላል። በእናቲቱ ላይ በሚፈጠረው የሙቀት ተጽዕኖ ምክንያት ወደ ጽንሱም የደም ዝውውሩ ፍጥነቱ መቀነሱን አረጋግጠዋል። ሳይንቲስቶች ተጨማሪ ምርምር እንዲደረግ ጥሪ አቅርበዋል። በበርካታ የዓለም አካባቢዎች የሙቀት መጠን በከፍተኛ ፍጥነት እየጨመረ መምጣቱንም ዘገባው ላይ ተመላክቶ ይገኛል። ወደ መዝናኛ መረጃ ሰዓታችን አስከትለን እናሳልፋችኋለን። ቤቴሌም ሸቱ የዛሬውን የመዝናኛ መረጃም በተከታይነት እንዲያዘጋጅታልናለች። አንዳንድ ዘፈን አለ አንጀት የሚያርስ ለሄደ መካሻ ለቀረ ማስረሻ የሚሆን እንደው ዝም ብሎ አንጀት ውስጥ ገብቶ ከልብ አዳራሽ ውስጥ ተደላድሎ ልክ እንደ ራስ ቤት ተንፈላሶ የሚተኛ ታዲያ ይዘፈን ባንዳንድ ዘፋኞች ሲቀነቀን ለተጎዳ እንደተባለ ይሆናል መካሻና መተከዣ። ከነዛ ውስጥም እቺ ድምጻዊ ባድማጭ ዘንድ የፍቅር ኪኒን የፍቅር መዳኒት ትባላለች። ድምጿ ቀጠን ብሎ ተስረቅራቂ በጆሮ ሲገባ እንደው እየለሰለሰ ለውስጥ ህመም ፈውስ ይሆናል። በቃ እንደው ፍቅር ፍቅር ይላል ይላሉ አድናቂዎቿ። በመድረክ ላይ ራስዋ ዲዛይን ያረገቻቸው ልብሶች በመልበስና በየመሃሉ ወዳቸዋለው ያለች ፍቅሯን በመግለጽ ትታወቃለች። ድምጻዊዋ እንዳድማጅ ጥሪ የፍቅር መዳኒቷ የግጥምና የዜማ ደራሲ ድምጻዊ አስቴር አወቀ። ይቺ ድምጻዊ ውልደቷ በጎንደር እድገቷ ደግሞ በሸገር ነው። ባጼ ኃይለ ሥላሴ ዘመነ መንግስት አባቷ የመንግስት ሰራተኛ ነበሩ። ለትምህርት ያላቸው አመለካከት ከፍተኛ ስለሆነ ቅድሚያ እንድትሰጥ ነው የሚያረጓት። ለነገሩ እሷም አትታማም። በትምህርቷ ጎበዝ፣ ከክፍሉ ተማሪዎችም ቀዳሚ ሆና የዘለቀች ናት። ሆኖም ግን የሙዚቃ ፍቅር እንቅልፍ አሳጣት። መማር እንዳለባት ብታውቅም የሙዚቃ ኃይሉ ይገፋት ጀመረ። እሷም አልቦዘነችም። እንብዛም እድሜዋ ከፍ ሳይል ገና በ13 ዓመቷ በሀገር ፍቅር ቲያትር ቤት ሄዳ ተወዳደረች። አለፈችም። በድምፃዊነትና በተወዛዋዥነት በቲያትር ቤቱ ተቀጠረች። አስቴር የዘፈን ጅማሬዋን ያደረገችው የብዙነሽ በቀለ፣ ሂሩት በቀለና የሙሉቀን መለሰን ስራዎች አስመስሎ በመጫወት ነበር። እሱም በቲያትር ቤቱ እንድትታወቅ አደረጋት። ሀገር ፍቅር ካገለገለች በኋላ ከሸበሌ ባንድ ጋር ሸበሌ ውስጥ ማቀንቀን ጀመረች። እዛ ደግሞ ከበፊቱ በተለየ መልኩ እውቅናዋ ጨመረ። ነገር ግን በሙዚቃው ዓለም የራሷ አሻራ ማሳረፍ ጀመረች። ይህም የሆነው በ1977 እንደ አውሮፓውያን አቆጣጠር ሲሆን ሁለት የሸክላ አልበሞችን
أتتو بردن لوميه لوميه يسرع لبسهن يتسنو سراوتشن يازو بتانغو موزيك عبيت أما كان ينت سراتش يوهالاقن يشكلا سراوتش قومو بدرق زمن منغز كوج تاتمو يمدو ينبروتنا هلت زفن بتشايزو ينبروت شكلاوتش وده هاقر وست مقباتها قومو أستيرم وده كاسيت تزاورتش كاسيتو أسرت زفنوتشن سلميز برتتها مسرات اندال لبات تردتش بوقتو كدبرو كجتار تجواتو ويبشت في الساقار بمهون يدرو موزيك اوتشن بجتار تجوا سراتش ونوم كل تفترة بيتسابوتشوا تمرتوان دي التمار بلوم كفتنيا درجان دي الدرس بنبراتشو كوكوت بيتسابوتشوا قفتنا سوام يزفن هيوت ين يمسلا ود ايتن دم يامتا بوقتو ارقد انيا بالمهون يزفنون مويا وده قولني بمالت بفرنجوچو قطاطر በ1981 ለትምርት ወደ አሜሪካ ሀገር ሳን ፍራንሲስኮ ከተማ ተጓዘች። ሳን ፍራንሲስኮ ለሁለት አመታት ከኖረች በኋላ ኑሮ ከበዳት። ደስታ እንደፈለገችው ማግኘት አቃታት። ሆኖም ዋሽንግተን ዲሲ ያሉ ኢትዮጵያውያን ያቀርቡላት የነበረውን ግብዣ ተቀብላ ወደዛው ተጉዛ ስራ መስራት ጀመረች። ኢትዮጵያዊቷ አሪታ ፍራንክሊን የሚል ስያሜም አገኘች። አሰር ከዛ በኋላ ሀገር አሜሪካ ኑሮዋን አደረገች። ከዛም በስራዋ የሀገሯን ብቻ ሳይሆን የውጭ ሀገር ሰዎችንም ጆሮ እየሳበች መጣች። ከሲቢኤስ ኮርፖሬሽን ጋር የ7 አመት ኮንትራክት እንደነበራት በተመሳሳይም ከሌላ ከእንግሊዝ ሀገር ካምፓኒ ጋር ሌላ ኮንትራክት ተዋውላ ስራዎቿንም እንደሰራች አስቴር ተናገራለች። በታዋቂው ታይም መጽሔትም ላይ አዲስ አይነት የሙዚቃ ስልት ዘርፍ ላይ ትልቅ አድናቆትን ተሰጥቷታል። ትልቅ አድናቆትን አግኝታለች። ከዚህም ባሻገር ካቡ የተሰኘው አልበሟ ፍረንጆቹ አቆጣጥር በ1990 በCMJ New Music Charters ላይ ለ4 አመታት ከፍተኛ ቦታ ወይም ቶፕ ፖዚሽን ላይ እንዲሁም በቢልቦርድስ ወርልድ ሙዚክ ቻርተር ላይ ለ10 ሳምንታት 10ሩ ዝነኛ ዘፋኞች ቶፕ 10 ኦፍ ቢልቦርድስ ወርልድ ሙዚክ ቻርትስ ሆነ ቆይቷል። አስቴር በአንድ ወቅት የራስሽን ዘፈን ስትሰሚ ምን ይስማሻል ተብላ ስትጠየቅ ተለዋዋጭ ነው። በወጣትነት ጊዜ በጣም አፈር ነበር። የኔን ዘፈን ካዘፈንሽ ያንቺ መኪና ውስጥ አልገባም። የኔን ዘፈን ካዘፈንሽ እቤትሽም አልመጣም። ምክንያቱም ሁሌም በሰማው ቁጥር ይህን እንዲባደርገው እንዲህም ማድረግ ነበርብኝ የምላቸው ስሜቶች ይሰሙኝ ነበር። አሁን ግን ዘፈኖቼን በሰማዋቸው ቁጥር በጊዜው የነበሩትን ነገሮች ቁልጭ አድርገው ስለሚያስታውሱኝ ደስ ይለኛል ስትል ተናግራለች። አስቴር ከ30 አመታት በላይ በዘፈኑ ዓለም ስትኖር ከ25 በላይ አልበሞች ማለትም ከ250 በላይ ዜማዎችን አቀንቅናለች። የራሷን ግጥምና ዜማዎችንም ሰርታለች። ካሪታ ፍራንክሊንና ዶና ሳመር እንዲሁም ከሌሎች ምዕራባውያን ዘፋኞች ያዘፋፈን ስልትን ተውሳለች። አስቴር በተለያዩ መድረኮች ላይ ራሷ ዲዛይን ያረጋቻቸውን ለሀገር ባህል ልብሶች ለብሳ ብቅ ትላለች። ካልሆነ ባዶነት ይሰማኛል ስትል ታወሳለች። በየአልበሟ ላይም ስለ ሀገር የሚያወድ ዘፈን ሁሌም ታካትታለች። አስቴር አወቀ የግል ህይወቷን በአደባባይ ማጋራት እንብዛም አልለመደባትም እንዲሁም አትፈልግም። አስቴር ያን ሴት ልጅ እናት ናት። የብዙዎችን አድናቆት ያተረፈችው ይቺ ድምጻዊ በድምጿ የብዙዎችን ቀልብ አሸንፋለች። አስቴር አወቀ እስከመቼውም ድረስ ማቀንቀን እንደማታቆም ሁሌም ትናገራለች።
ተመልካቾቻችን ከተወዳጁ ብስራት ወደ እናንተ እየደረሰ ያለው የመረጃ ሰዓታችን እነሆ እንደቀጠለ ይገኛል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የብራዚልን ብሔራዊ ቡድን የረታው የካሜሮን ብሔራዊ ቡድን ስሙ ባልተገባ ሁኔታ እየተነሳ ይገኛል። በርግጥ በዚህ ዙሪያ የተረጋገጡ መረጃዎችም አሉ የተባለ ነው። ታዲያ ለብሔራዊ ቡድን ለመመረጥ አንዳንድ ተጫዋቾች ጉቦ ከፍለዋል የሚል መረጃዎች በይፋ ወጥተዋል። ይህንን ተከትሎ እንግዲህ የእግር ኳስ ፌዴሬሽኑ አስተዳዳሪ የሆነው ሳሙኤል ኤቶ በዚህ ዙሪያ ላይ የሰጠው መግለጫም የለም። ኳስ ፌዴሬሽኑም የተባለ ጉዳይ ባይኖርም በተረጋገጠ ሁኔታ ግን ጉቦ የሰጡ ተጫዋቾች አሉ በሚል በይፋ እየተነሳ መምጣቱን የዓለም አቀፍ የመገናኛ ብዙሃን በስፋት እያስነበቡ ይገኛል። ከተወዳጁ ጣቢያ ከብስራት ጋር ናችሁ። እንግዲያውስ ይህንን እንገራችሁ። በተለያዩ የዓለም ክፍሎች ከህፃናት አስተዳደግ ጋር በተያያዘ የሚነሱ አስገራሚ ባህሎች አሉ። በማሌዥያ እናቶች ልጆቻቸውን ከተለያዩ በሽታዎች የተጠበቁ እንዲሆኑ ለማድረግ ሲሉ ሰውነታቸውን ያጥባሉ። ታዲያ የሚያጥቡት በውሃ ሳይሆን በጥሩ ቢራ መሆኑ ለየት ያደርጋቸዋል። በህንድ ደግሞ በተመሳሳይ ወላጆች ልጅ የሰጣቸውን አምላክ ለማመስገን ሲፈልጉ ልጆቻቸውን በንጹህ ወተት የማጠብ ልምድ አላቸው። ከላም የሚገኘው አንዳችም ውሃ ያልተቀላቀለበት ትኩስ ወተት ህፃናቱን በበቂ ሁኔታ እንዲጠነክሩ ያደርጋቸዋል ብለው እንደሚያምኑም ይነገራል። በባሌዎች ዘንድ ደግሞ አንድ ልጅ ተወልዶ 3 ወር እስኪሆነው ድረስ በምንም አይነት መሬት እንዲነካ አይፈቀድም። እንኳን መሬት በመሬት ላይ የተነጠፈ ፍራሽ እንኳን ሊተኛበት የማይፈቀድ ሲሆን፣ ታዲያ እነዚህ 3 ወራት ካለፉ በኋላ ግን ኒያምፑቲን የተባለ ባህላዊ ስርዓት አካሄደው ለመጀመሪያ ጊዜ ከምድር ጋር እንዲተዋወቅ ይፈቅዱለታል። በጃፓን እትብት አይቀበርም ወይም እንደዋዛ አይጣልም። በሀገሬው ባህል መሰረት ልጅ ተወልዶ እትብቱ የሚወድቅበት ጊዜ ሲደርስ እትብቱ በልዩ ሁኔታ የሚቀመጥበት ሳጥን መሳይቃ ለብቻው ተዘጋጅቶለት በልዩ መልኩ እስከ ህይወቱ ፍጻሜ ድረስ ይኖርለታል። በጓቲማላ ደግሞ ልጆችን በሙቅ ውሃ ማጠብ ፍጹም ስርዓት የለሽነት ተብሎ ይታሰባል። ምክንያቱም ልጆች ለብርድና ጉንፋን ተጋላጭ ይሆናሉ ተብሎ ስለሚታመን ነው። ከመጀመሪያው ጀምሮም በቀዝቃዛ ውሃ ማጠብን እንዲለማመዱ ይደረጋል። በጃፓን ልጆችን ሆን ብሎ ማስለቀስ የሚበረታታ ነው። ምክንያቱም አልቃሻ ልጅ የሚወደድ የሚባልባት ሀገር ናት። ጥሩ የማልቀስ ልምድ ያላቸው ህፃናት ረጅም ሰዓት ለማልቀስ በመቻላቸው ምክንያትም በተለያዩ አመታዊ ውድድሮች ላይ ተሸላሚ ይሆናሉ። ጮክ ብለው ለረጅም ሰዓት ማልቀሳቸውም ክፉ መንፈስን ያባረራል የሚል እምነት እንዳላቸው ይነገራል። እያዳመጣችሁን ስላላችሁ ከልብ እናመሰግናለን። ከተወዳጁ ብስራት ወደ እናንተ እየደረሰ ያለው የመረጃ ሰዓታችን ተመልካቾች እዚህ ጋር ያበቃል። በየዕለቱ አዳዲስ ትኩስና ወቅታዊ መረጃዎች እንዲደርሳችሁም የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ ግብዣችን ያክብሮት ነው። ከመረጃዎቹ ጋር ስሞን ድርጅ የነበርኩኝ ሰነ ጊዜ